በኳረንቲን ስም ታሽገው የተቀመጡ ዜጎች ይድረሱልን ጥሪ። ሰላም ጤና ይስጥልኝ ውድ አንዳፍታ ሚዲያ ተከታታዮች እንደምን አላችሁ? ወቅቱ የኮሮና ቫይረስ ዓለምን በከፍተኛ ሁኔታ እያናወጠ ያለበት ነው። ዓለም ሁሉም ነገር ወደ ጦር ግንባር ብሎ ከኮሮና ወረርሽኝ ጋር ትንቅንቅ ላይ ነው። ሀገራችን ኢትዮጵያም ቢሆን ይህ ወረርሽኝ ሊያመጣ የሚችለውን በመመከት ረገድ አቅሟ በፈቀደው መልኩ የተለያዩ ጥረቶችን እያደረገች መሆኑ ይነገራል። ከእነዚህ ጥረቶች መካከል አንደኛው በቦሌ ዓለም አቀፍ ኤርፖርት የሚገቡ እንግዶችን በመቀበል ለ14 ቀናት ያህል በለይቶ ማቆያ አስቀምጦ በምርመራ ሂደት አልፈው ቤተሰቦቻቸውን እንዲቀላቀሉ ማድረግ ነው። በዚህ በኩልም ስካይላይት ሆቴልና ጊዮን ሆቴል ተለይተው ለእንግዶች ማረፊያነት እያገለገሉ ይገኛል። ሆኖም በትላንትና ዕለት በደረሰን መረጃ መሰረት ከዱባይ የመጡ ኢትዮጵያውያን በቦሌ ሁለተኛ ደረጃ መሰናዶ ትምህርት ቤት እንዲያርፉ ከተደረገ በኋላ ምንም አይነት እንክብካቤ ያልተደረገላቸው መሆኑን ገልጸውልናል። በዚሁ ቦሌ የመሰናዶ ትምህርት ቤት እንዲቆዩ የተደረጉት ኢትዮጵያውያን በቂ ምግብ የማይሰጣቸው፣ በአንድ ክፍል ውስጥ ተፋፍገው እንዲቀመጡ የተደረጉና እንኳን ሌላ በሽታን ለመከላከል የሚያስችል አልኮልና መሰል አቅርቦቶችን የማያገኙ መሆኑን ገልጸውልናል። አንድ አፍታ ጉዳዩን ለማጣራት ጤና ሚኒስቴር በመደወል የሚመለከተውን ክፍል ለማናገር ያደረገው ሙከራ አጭር መልእክት ይላኩልን በማለት ምላሽ ሳያገኝ ቀርቷል። ከዚህ ውጪ በዚህ ዙሪያ እየሰራ ያለውን የህብረተሰብ ጤና ኢንስቲትዩትን መረጃ የጠየቅን ሲሆን ከፍለው በኳረንቲን ውስጥ መቆየት የማይችሉ ዜጎችን እያስተናገደ ያለው የአዲስ አበባ መስተዳደር በመሆኑ ጉዳዩ በዚያው በኩል የሚታይ መሆኑን ገልጸውልናል። አጠቃላይ ሁኔታውን ስንመለከት ግን በዚህ አደገኛ ፈታኝ ወቅት ይህ ቅንጅትና መናበብ የሚጠይቅ በሽታውን የመከላከል ተግባር ሁሉም በየፊናው በመሮጥ ስራውን እያበላሸው መሆኑን ነው። ለማንኛውም ጭንቀታቸውን ያጋሩን ዜጎች የጭንቅ ድምፅ እነሆ ብለናል። እኔ ስድስት ኤርሚያስ ይባላል። ከዱባይ ነው የመጣ ነው ወንድሜ። ከዱባይ 100 ምናምን ሰው ነው፣ 100 በላይ ሰው እዚህ ትምህርት ቤት አጉረውን ና ያለ ነው። ከዱባይ መጀመሪያ ወይ መንግስቱ ሁለት ቀን ዱባይ እንትን ሳንሳፈር ዱባይ ኤርፖርት ላይ ወንበር ላይ ተኝተን አናሳፈርም ብሎ ኢትዮጵያ ኤር ላይ መቶ ምናምን ዶላር ካልካጠራች። ከዛ ያን ሁሉ ዱባይ ፖሊስ ጋር ሄደን በስንት መከራ ተሳፈር ወደ ኢትዮጵያ። እዚህ ከመጣን በኋላ ቦሌ ላይ ካልሰራሰቱትም ብሎ በስንት መከራ $125 እንትን ባለ $50 ሞልቷል አሉ። እሱን እንኳን ከቤተሰብም ከምንም እንከፍላለን ብለው ከዛ መንግስት ያዘጋጀው ቦታ አለ ብለው ይዘውን መሱ። እዚህ ቦሌ አካባቢ ቦሌ ሆም የሆነ ማኒፋክቸሪ ትምህርት ቤት ነው ሙያና ማሰልጠኝ ገባን። አንድ ክፍል ውስጥ ስንት ሰው ነው የሚያድረው? ወደ 10-8 ሰው አንድ ክፍል ውስጥ። ኢቨን በሽታውን ለመከላከል ነው አስበ አንድ ክፍል ውስጥ 10 ሰው። በዛ ቀኑ ሁለት ቀን ምግብ ሳንበላ ውሃ የሚያቀርብለት ሰው ጨራሽ አግልለው ጠባቆቹ ፖሊስ ሳብለው ቁስል በዱላ እያባረሩ ምግብ እስቲል ነው። ትላንትና ማታ ላይ ፓስታና መኮረኒ ይዘው ልመጡ። እሱንም ለተወሰነ ሰው አልደረሰም፣ የተወሰነ ሰው ይበል። ዛሬ አንድ ጠዋት ይኸው ምግብ አልበላም። አንድ ክፍል 10 ሰው ይዟቸው የመጣው አካል ማን ነው? ይዟችሁ አሁን ከቦሌ ኤርፖርት ወደ መተናል ወደ መሰናዶ ይዛችሁ ገባው ማለት ነው? የትኛው የመንግስት አካል ነው ይዛችሁ የመጣው? ከጤና ሚኒስቴር የመጡ የተመደቡ ሰዎች አሉ። ይህን ጉዳይ ማኔጅ የሚያደርጋል ይዘውን አደረሱ። እዚህ ወጡ። ከዛ ኡኡ ስንል አይሆምንና የሆነ የሚሰሩ ነበሩ ሁለት ልጆች። እነሱ ደዋ ብሎ ድጋሚ መጣ ሰው የተመደበ በዚህ ጉዳይ ከጤና ሚኒስቴር የተመደቡ ሰው። እኛ አቅማችን በሚፈቅዱልን ከ600-700 ሆቴል አዘጋጁልን። እዚህ ውስጥ ውሃ የሌለበት ሽንት ቤት በስርዓት ያልጸዳበት ሳሙና ንጽህና መጠበቂያ የሌለበት እንዴት እንሆናለን ብለን ነገር ነው። በቃ እያመቻቸን ነው ምናምን አለን። እያመቻቸን ነው 5 ደቂቃ ጠብቁን ብሎ ዋ ከፋል ቁቁ ብለን ስንም አቶ አበራ ይባላል ከጤና ሚኒስቴር ዞን የተመደረሱን ጥቁር ሰው ጠፋብን። ከዛ ሁስሁም ሰውም አለ አናር ምዚክ ፖሊስ ገብቶ ግማሽ ውጭ ነው ያደረው። ፍራሽ ነው ኢቨን እውነቴን ነው የምልህ ሙቀት የሚለካን ጤና ባለሙያ የለም። ሙቀት መለኪያ የለም ብለው ሌላ ቦታ ይባል ብለው ምን በቃ ራሱን የታመማለ ዲያሌሲስ የሚሰራ ሰው አለ ኩላሊት ዱባይ ለህክምና ሄዶ በዚህ ተመልሶ የመጣ ለኩላሊት ህክምና ሄዶ እሱ አሁን በሞት መካከል ነው ያለው። ምንም ሊደርስ አልቻሉ። ስኳር በሽተኛ አለ፣ ሩጉዝ አለ።
ማንንም በቃ ዞር ብሎ ሊያየን አልቻለ። ተበቃዎች ፖሊሶቹ ኢቨን በቃ ዞር ብሉልን እንደገለልተኛ አደረጉ እንደበሽተኛ። በቃ ስቃያችንን እንበላን ስቃያችንን ሻወር የለ ሽንት ቤት የለም ተጠፋ። ኦኬ ስቃያችንን ብታዩ እውነቴን ነው የምልህ በቃ ማንንም በቃ የሚሰማን አቤት እንላቸው። ምን ያህል ትሆናላችሁ? በቁጥር በቁጥር ምን ያህል ትሆናላችሁ? ከመቶ በላይ ከመቶ በላይ ነው ከመቶ በላይ ነው። አዎ ልክ እንዳንተ ተብለና ያታወልኝ ነገር ይሷል ለሌላ ሰው ነው አላው። አዎ እንትን ነው የሚያደርገው። ሄሎ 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 አዲስ አበባ ሰላም ነው? ተነስተልኝ ተነስተልኝ ፋጡማ ነኝ ሰላም ነኝ። እሺ ፋጡማ እሺ ከየት ነው መጣሽ? ከዱባይ ነው የመጣነው። መቼ ነው የመጣሽ? ትናንት ነው የመጣነው። አሁን ለታ ሪፖርት ቫይረስ ሰው ከመከናድራ ታንታ መከራ ይፈጠር ነው ማለት ነው። ከዛ እዚህ ደግሞ ከደረስን በኋላ ሪፖርት ላይ አንድዚህ ተባደራል ከፍላሽ ነው ምስ አበኝስ እንትን ሆቴል ምናምን ብለው በዚህ ጥቅጥቅ መከራ ወጣን። መንግስት ያዘጋጀላችሁ ዶርም ምናምን ነገር አለ ተብሎ እናቃለን። እዚህ ላይ ምንም ነገር የተዘጋጀልን ነገር የለም። አንዳንድ ፍራሽ ተጠቅመናል። በዛው መካከል ደግሞ አስተካክል ሰው አንድ ክላስ ተኛው። እንደገና ደግሞ ምግብ እጥረት አለ። ምንም ነገር የለም። አሁን ምሳ ማታ እራት መቶ ያልተደረሰው ምሳ ላይ እንደዛው ሶስት ላይ እንደዛው እና በጣም ችግር ውስጥ ነው ያለነው አሁን ላይ ማለት ነው። ሁላችንም ከዱባይ ነው የመጣችሁ? ሁላችንም ከዱባይ ነው የመጣነው። እዚህ ከመጣችሁ በኋላ በደረሳችሁን ለቤተሰብ ተናግራችኋል? ለቤተሰብ ተናግረናል። በዶክተር ደግሞ ዝጋት ማለት ሊያናግሩንም አልቻሉም። በጣም ጥራት እንደ አይፈልጉም። በርቆ ዘግቶብን ነው ያለነው። በፖሊስ ታጅበን ነው ዙሪያው እንደ ወንጀለኛ ይታያል ነው እና የመጣነው በሰላም ሀገር ሆነ ነው ሰላማዊ ሰው ነው የመጣነው አይደል እንዴ? ግን ከፈን ግን ነገር ብራቱን ባይዘና ከፈን ሰላም ይተከራይ እንትናቾ ምንም ነገር ምስልጥ ነው ቻለ። እዚህ ጋር ሽንት ቤት የለም፣ መታጠቢያ ሻወር የለም፣ የምንጠቀምበት ውሃ የለም፣ ምን የለም። ለምሳሌ በሽታውን ለመከላከል የሚደረጉ የተለያዩ ዝግጅቶች አሉ። ያልኮልሽ ምንም ነገር የለም። እኛ ራሳችን በራሳችን ከዛ ይዘናት የመጣነው ያስርም እየጨረስ ነው ያለው አሁን ላይ ማለት ነው። ስትመጡ የሞላችሁት ፎርም የለም። ስትመጡ እዚህ ሀገር ስትገቡ የሞላችሁት ፎርም የለም። ማን ተቸረፍ እንደረጋችሁ ምን ፎርም እንትን ሆቴል ተይዘ ማስታወቂያ ብለን የተሞላኩ እንደዚህ አይነት ነገር እኛን ያስሞሉን ማለት ነው። ፎርም ያስሞሉን ሆቴል ተይዘላችኋል ተብለን ፎርም ሞልተናል። እዚህ ጋር ግን የመጣ ትምህርት ቤት ውስጥ ነው። ምን አሁን ስታ ክፍያ ምንድን ነው? አንድ ነው ስንጠራቸው ያለ ንጹህ ነው የዋሉት ነው ደግሞ በዱላ ያባራሩ ነው። እነሱ ነው ራሳቸው እኛ እንድንቀርባቸው አንፈልግም። ለበላይ አካል ደግሞ ንገሩ ምን ስንላቸው አልሰምም። ይህን እንድንጠገፍ አይፈልግም። አሁን እናንተ የምትፈልጉት ይህንን ያደረገባችሁ አካል ሌላው የበላይ አካል ሊሰማላቸው ነው ፍላጎታችሁ? አዎ ማለት ጠየቅነውን ነገር እንዳባምኑ ይላል። ሆቴል እንደወስን እንፈልጋለን። እዚህ ጋር ስንት ቀናችን ነው? ከፍለን በራሳችን ይዘን እንኳ ዝሩ የተስተካከለ ነገር እንትንትል እናም እንደዛ ቢሆንም አሪፍ ነው። እና እዚህ ጋር ወንጀለኛ አይደለንም። ከበሽታው ራሱ ተባልን። ግን አንድ ሰው አንድ ክላስ ውስጥ አስር ሰው እንደዛ ተካፍለን ነው ያለን። በሽታው ግን ምን እያሉ ነው የሚያስተምሩ? ያኔ የአንድ ሜትር ርቀት ያለው ነገር ምናምን ይነገረን ማለት ነው። እዚህ ጋር አንድ ጋር ነው የተከፈተው እና በጣም አስቸጋሪ ነገር ነው ያለ ነው። ጥሩ ሀገራችን ላይ እንደዚህ ስታይ ሀገር ላይ እንኳን እንደዚህ ማለት ነው። በጣም እንክብካቤ አለ። እዛ ላይ እንኳን ተከብረን ነበር እንትን ያልነው። እዚህ ግን መጥተን የበታች በራሱ ይታየ ነው ለምን እና ወንጀለኞች እኮ አይደለም እንዴ? ዱባይ አንቺ ስራ ቆይተች ነው? እዛ ሪሰሪ ቆይተች ነው? አዎ ስራ ቆይቼ ነው። ስንት አመት ቆይተሽ ነው እዛ? እኔ አራት አመት። ኦኬ። እንግዲህ አሁን ያለው የዓለም አቀፉ ሁኔታ ነው ችግሩ ምናምን አይተሽዋል። እና ትንሽ ለመቆየት አላሰብሽም ነበር እዛው? ምንም ለቆይ ማለት እኔ ከተቆረጠ ወዳ ነው ይሄን ነገርም ያላወኩም እዚጋ ማለት ነው። ኦኬ። እንደዚህ አይነት ችግር ይመጣል ምናምን ነገር አላወኩም ነበረ። በረራ ምናምን እንደሚዘጋ አላወኩም ነበር። እና
እንዳልመጣ ነበር ምን ይሁን እንደዚህ እንደዚህ እንትንባት አልሆነ ነበር እንደዚህ እንትንባል ማለት ነው። ግን ይሄን ነገር ሰማሁ ነው። ኦኬ። ዶክተሮች እዚያ ተባናቸው ወይስ ወደ ስላገር ናቸው? የኔ ብራዘርቹ ናቸው። በተውጭ ደግሞ ደፌ ናቸው። ሌላ ሰው ሳለ ሀሳቡን የሚያጋራም ተጨማሪ ከእናንተ ውጭ ሌላ ሰው አለ? ከእናንተ ውጭ ተጨማሪ ሀሳቡን የሚያጋራ የሚያስተዋለ እንዴ? አሎ፣ ጤና ይስጥልን። አሎ፣ ትንሽ ድምፅህን ከፍ አድርገው ነገር ሚስ ሳሙኤል እባላለሁ። በሶሻል ሚዲያ ሳሙኤል ታገኛለህ? ሳሙኤል ማስረሻ። ሳሙኤል ማስረሻ። እሺ። ምንድን ያደረገው? አምስት መቶ ብር ድረስ ይችላል፣ ስምንት መቶ ድረስ ይችላል። ያለሽ ግን ሰባ ሺህ ብር በቀን $120 እንዴት ማን ይችላል? $120 በቀን ስፖርት በራሲ ካዳ ወደ ሆቴል ለመግባት $50 የቆረጡት እዛ ሞልቷል ተብሎ ከኛ ጋር ነው። እዚህ አራት ልጆች አሉ፣ ሶስት ልጆች እዚህ ተቀምጠዋል። ከላይ ሞልቷል ተብሎ ማለት ነው። ከዳ ምንድነው ጆን አምሳ ዶላር አለ። እሱ ሞላ ከማል ሞልቷል ተብሎ እዚያ ጋር ትምህርት ቤት ወያል እዛ ፖሊሶች ጋር ግጭት ነበር። የሆነ ነገር አልኩ ምንድንትሽ እንደ ረብሻ ነገር ነበረ። በፖሊስ መካከል ተጣሉ። እንደ ኦስትሬሊያ ነው የሚታየው። ማንም ቀርቦ እንዳናገር ይህን ሕክምና ሚደረግ የለም። ጤናጣቢያዎችም ማሽንላቸው ምንም ነገር የለም። ስለዚህ ምርመራ እየተደረገላቸው አለ። በጤና ክስምንመሰሶታንባት ኩላሊቱ ሊጠየቅ ሲያደረገ ሆኖ ይችላል። ስኳር በሽተኛ ያለ እርጉዝ ልትወልድ የደረገች እርጉዝ አለች። ትልልቅ ሰዎች ማለት የሚሆኑ ትልልቅ ሰዎች አሉ። ለበሽታው መጋለጥ በሚችሉበት ሁኔታ ለራሳችን ሰግተናል። ጭራሽ በሽታውን ከተከለ ወዘበት ይደረሉ ከጠሉ ዶሮ እንደዚህ ሆነ ታውቃለህ። እና በጣም ከባድ ምንድነው የሚታይ ወይስ በሽታውን ለማድረግ ነው ወይስ ምንድነው የሚደረግ ይችላል? ጥሩ እንግዲህ ለሚመለከተው አካል ይህንን ለሚሰማ ሰው የምታስተላለፉት አጠር ያለ መልዕክት ደግሞ እንግዲህ አስተላልፈ ነው። ማለት ነው እኔ ሞገስ እባላለሁ። ሞገስ ከየት ነው የመጣኸው? ከዱባይ ነው። ብዙ ጊዜ እዛ ቆይተሃል? እኔ እንኳን ለእንትን ለሆነ ጉዳይ ነበር የሄድኩት። ለወር ነበር የሄድኩት። አንድ ወር ቆይቼ ነው የመጣሁት። ብዙ እንግልት እየደረሰብን ነው። ብዙ ስራ ኃላፊነት ያለን ሰዎች ነን። ማለት በቃ የሆነ እንደ ተራ ነገር ነው የታየ ነው፣ እንደ ተራ ዜጋ። በቃ በጣም የሚያሳዝን ሁኔታ ውስጥ ነው ያለን። ማለት ስትመጡ እስኪ እንዴት ነው እንዴት ሂደቱ እንዴት ነበረ? ቦሌ ገባችሁ? ከዛ እስኪ ንገረኝ። ስናሰዳኝ በቃ ቦሌማ መጣን። በቃ ብቻ እዛ የዱባይ ፖሊስ ጾበው ምናምን የለኝ ስለ አመጡ። ከመጡን በኋላ ቦሌ ኤርፖርት ላይ ካልከፈላችሁ ምናምን ተባለ። ከዛ የሌለው ዋለ፣ የከፈለውም ደግሞ ቦታ ሞላ ተባለ። ይዘውን መጡ። መንግስት ያዘባቶላቸዋል ቦታ ብለው ስንመጣ ትምህርት ቤት ውስጥ አንድ ክፍል ውስጥ 10 እና 18 ሰው ምናምን ያዘው። መሆኑ ጥሩ ነው። ከዛ ያ ሁሉ ነገር ሆኖ ምግብ በቀን አንዴ ነው የሚመጣልን። ውሃ ንጽህና የለም። ኧረ ብቻ አይሆንም፣ ለመግለጽ ራሱ ይከብዳሉ። ነው ከጥበቃ ከፖሊሶች ጋር ድብድብ። ቤተሰብ እንኳን ምግብ ያመጣል እንዳፌስታል። እናንተ አሁን መንግስት ያዘጋጀሁት ያለው ቦታ ላይ ለመከፍላችሁ ዶክተር ሚዛ ለመቆየት ፍላጎት ነበራችሁ? አዎ በደንብ። ኦኬ። ስለዚህ አሁን ያላችሁበት ሁኔታ አንደኛ ለጤና ራሱ ሌላ እንትን አጋላጭ ነው
በጣም ለጤና ቅራሽ ለበሽታውን የሚነሳ ሆነናል። ተመርምረን ኤርፖርት ወጣን። አሁን ግን ለበሽታ የምንገለጽበት ሁኔታ ላይ ነው። ስለዚህ አሁን ይህንን ያደረገው የመንግስት አካል የትኛው አካል እንደሆነ አውቃችኋል? ምን የጤና ሚኒስቴር የትንሾም አቶ አበራ የሚባል ሰው ነበረ። ትናንት ጮህን እሱ ጋር። ከዛ ቆይ በቃ መወሰን እየፈለግን ነው ምናምን አለ። ጠፋ። በዚህ መወሰን ለበት ጠፋ። ጥሩ እሺ። በቃ እንግዲህ እኛ የሚመለከተውን አካል ደግሞ ለማናገር እንሞክራለን። በጣም ችግር ውስጥ ባካ ችግሩ አደራሽ ይሰምተናል። እንግዲህ ከጤና ሚኒስትር እኮ ሆቴል አይውሰዱን እኮ እዚህ እንኳን ምግብ እንደ ሰው በቀን ሶስት አይዘጋጅልንም። ምግብ አይመጣልንም። ትኩስ ነገር ያስፈልጋል። ትኩስ ነገር አይመጣ ለሰው በጣም በጣም ማምር። ኦኬ በቃ እሺ። እንግዲህ ዘለ ከእናንተ ጋር ይሁን። አምጥሩ በቃ ችግር የለም። እናንተ እንትን አለ ጤና ሚኒስትር ደግሞ ደውለን እናናግራቸዋለን። በጣም ጊዜ ይችላል።